ባልደረባችን አላዛር ታደለ ለታማኝ ግብር ከፋዮች የተሰጠውን ሀገር አቀፍ እውቅናና ጠቅላይ ሚኒስትር አብይ አህመድ በስፍራ ያደረጉትን ንግግር በተመለከተ መረጃዎችን ሊሰጠን በድጋሚ አሁን መስመር ላይ ተገኝቷል አላዛር እንዴት አመሸ መረጃዎችን መቀጠል ትችላለ አስቀድሜም እንዳነሳሁት በዛሬ ለት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለአምስት መቶ ታማኝ ግብር ከፋዮች የውቅናና የምስጋና መርሃ ግብር ነው የተካሄደው ከነህ ከ500 ወጪው ቅና ከተሰጣቸው ማለት ነው ሀምሳው በፕላቲኒየም ደረጃ እውቅና የተሰጣቸው ናቸው ሀምሳ ዎቹ ደግሞ በወርቅ ደረጃ የተቀሩት በብር ደረጃ እውቅና የተሰጣቸው ናቸው ዘንድሮ ለአምስተኛ ጊዜ ነው ለታማኝ ግብር ከፈዎች እውቅና የመስጠት መርሃ ግብር የተከናወነው በ2011 ነበር የተጀመረው ለዚ ለታማኝ ግብር ከፋዎች እውቅና የመስጠትና እንዲሁ ደግሞ የምስጋና መርሃ ግብር መከናወን የጀመረው ማለት ነው እውቅናው የሚሰጠው በ12 በተመረጡ ዘርፎ መስፈርቶች ላይ ግብር ከፋዮች በመለየት ነው እውቅና የሚሰጠው ከነኚህ ከአስራ ሁለቱ መስፈርቶች መካከል የተወሰኑትን ለማንሳታ አንደኛው ግብርን ማሳወቅ ነው ሌላኛው ደግሞ የግብር ከፋይነት ታሪካቸው ነው እንዲሁም ታማኝነታቸው የተመላሽ ጥያቄያቸው ሌሎች ሌሎችም ጉዳዮች በዋናነት ለዚህ ለእጩነት የሚያበቃቸውና ለምስጋናና ለውቅና መርሃ ግብሩ እንዲመረጡ የሚያስችላቸው ሆኑ ነው የቀረበው ዘንድሮ ከተሸለሙት አምስት መቶቹ መካከል ማለት ነው አስር አራቱ ላለፉት አምስት ዓመታት በተከታታይ በመሸለማቸው በፕላቲንየም ደረጃ ማለት ነው በተከታታይ በመቆየታቸው በዚህ አመት ደግሞ ልዩ እውቅና ተሰጥቷቸዋል ጠቅላይ ሚኒስትር ዶክተር አብይ አህመድም አስቀድመን ለተመልካቾቻችን እንዳደረስ ነው ግብርን በታማኝነት መክፈል ለሀገር የሚከፈል መስዋዕትነት እንዲሁም ደግሞ አርበኝነት እንደሆነ ነው ጠቅላይ ሚኒስትሩ በዚህ እውቅና በሰጡበት ወቅት ባስተላለፉት መልእክታቸው ላይ ያነሱት ኢትዮጵያ እንደሚታወቀው በረዥም ዘመናት ታሪኳ ና እንዲሁም ደግሞ ፖለቲካዊ አንጻራዊ ነጻነቷን አስጠበቀ የኖረች ሀገር ነች ነገር ግን ከደህንነት ለመውጣት በምታደርገው ጥረት ላይ ግን በቂ ግብር ማሰበሰብ ሀገር እንደመሆነ አመጠን በርካታ ችግሮች እንዳሉባት ጠቅላይ ሚኒስትሩ አንስተዋል በጀት እንኳን ስንይዝ በብድርና በርዳታ በጀት እንደምንይዝ ታሳቢ በማድረግ ነው በጀታችንን የምንይዘው ይህም ደግሞ በአንድ በኩል በፖለቲካው ረገድ ያገኘ ነው ሉዓላዊነታችንን በንጽጽር በፖሊሲ ረገድ የተጎናጸፍ ነውን የፖሊሲ አንጻራዊ ነጻነታችንን ወደኋላ የሚመልስብን እንደሆነ ነው የገለጹት እንደዛሬ እውቅና የተሰጣቸው አይነት ታማኝ ግብር ከፋዮች የኢትዮጵያን ተሟላ ነጻነት ለማጎናጸፍ ትልቅ አቅም ያላቸው እንደሆነ ነው ጠቅላይ ሚኒስትሩ በዛሬው ባደረጉት ንግግራቸው ላይ የገለጹት ሀብትን መፍጠር ከዛ በኋላ ደግሞ በተፈጠረ ሀብት ውስጥ ለበርካታ ዜጎች የስራ እድልን መፍጠር ከዚያ ውስጥ ደግሞ ከሚገኝ ትርፍ ለመንግስትና ለሀገር ደግሞ የሚገባን መስጠት በእጅጉ ሊደነቅና ሊበረታታ የሚገባ ነገር እንደሆነ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱ ጠቅላይ ሚኒስትሩም እሳቸው ወደ ኃላፊነት ከመጡበት ከለውጡ ማገስ ጀምሮ መንግስታቸው በተለይ ደግሞ ለግሉ ዘርፍ የተለየ ትኩረት ሰጥቶ እየሰራ እንደሚገኝ ማስታውቀዋል በለውጡ ማገስት የግሉ ዘርፍ ከአጠቃላይ ከሀገሪቱ ሀብት ማለት ከባንኮች ያገኙ የነበረው የብድር መጠን 30 በመቶ የማይሞላ ነው ከ70 በመቶ ና ከዚያ በላይ የሚሆነውን ገንዘብ የውስት የነበረው የመንግስት ዘርፍ ነበር ነገር ግን ባለፉት አምስት አመታት በተከታታይ በተሰራው ስራ አሁን ላይ የግሉ ዘርፍ ስድስት በመቶ ከአጠቃላይ ባንኮች ከሚሰጡት ብድር ማግኘት ይችሏል። የመንግስት ዘርፍ ከዚህ ቀደም ከ በመቶ በላይ ይዞት የነበረው አሁን ላይ ወደ አራት በመቶ ዝቅ ብሏል ነው ያሉት ይህም ትልቅ እውቅና ሊሰጠው የሚገባ ተግባር እንደሆነ ነው ጠቅላይ ሚኒስትሩ የገለጹት መንግስት ደግሞ በሰራው ለክም ነው ያህል ገቢም ስለማደጉ ነው ጠቅላይ ሚኒስትሩ ያሳወቁት የሚሰበሰበው የሀገር ውስጥ ገቢም አሁን ላይ በ3 ጥፍ ደረጃ ወደ ማደግ ም ነው የገለጹት የኢትዮጵያ ጂዲፒም ቢሆን በሚቀጥሉት ሁለት አመታት ደብል የማድረግ እድል እንዳለው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁት መንግስት ለግሉዝ ሄክተር በሰጠው ትኩረት ልክ አሁንም የተሻለ እድሎችንና የተሻለ ትርፍም ያገኘበት እንደሚገኝ አስታውቋል በቀጣይም በዚህ ላይ አጠናክሮ እንደሚቀጥል ነው የገለጹት ሌብነትን በመቃወም የታክስ ቤዝን በማስፋት እንዲሁም ደግሞ ተጨማሪ ፈጠራን በማከል የታማኝ የሆነ የግብር ስርዓትን በምቹ በማድረግ እንዲሁም ደግሞ በቴክኖሎጂ የታገዘ የግብር አሰባሰብ ስርዓት የግብር የመክፈል ስርዓት በመንግስትም በግሉ ሴክተርም ያንን መሰረት በመጣልና ያንን በማስፋት ሀገራችንን ለመቀጣዩ ትውልድ የተሻለች ለማድረግ በቀጣይ የበለጠ ልንሰራ ይገባል ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁት አሁን ላይ መስራት ከሚገቡ ነገሮች መካከል የሉዓላዊነታችንን መጎናጸፍ ይገባናል ብሎ ጠቅላይ ሚኒስትሩ ካሰመሩባቸው ነገሮች መካከል መካከል አንደኛው በታክስ ነጻነታችንን መጎናጸፍ ነው ሌላኛው ደግሞ በምግብ ራሳችንን መቻል ነው ስለዚህ በምግብ ራሳችንን ለመቻልም ታማኝ ግብር ከፋዮች ያስፈልጉናል የታማኝ ግብር ከፋዮች ቁጥር ከጊዜ ወደ ጊዜ ማደግ እንዳለበትም ነው የተነሳው እስከ ባለፈው አመት ሽልማት ሲሰጥ የነበረው ለ መቶ ታማኝ ግብር ከፋዮች ነው እውቅናና ሽልማት ሲሰጣቸው የነበረው በዚህ አመት በ መቶ ጨምሮ 500 መድረሱም ተነስተዋል እውቅና የተሰጣቸውን ግብር ከፋዮችንም ለማነጋገር ችያለው እነሱ ሊ ነገር ግብርን መክፈል በመጀመሪያ እውቅና የሚሰጠው በራስ ነው ለህሊና ትልቅ እርካታ የሚሰጥ ነው ብለዋል ከዚያ ባለፈም ደግሞ ተገልጋዩ ማህበረሰብም ያመሰግናል እንደዚህ ደግሞ መንግስት ሲያመሰግነን ትልቅ ኩራት የሚሰማንና በቀጣይ ደግሞ የበለጠ እንድንተጋ በዚህ አመት የብር ደረጃ ተሸላሚ የሆኑት በቀጣይ የወርቅ የፕላቲኒየም ተሸላሚ ለመሆን በወርቅና በፕላቲኒየም የነበሩት ደግሞ አሁንም የተሻለ ግብር ለመክፈል እንደሚያነሳሳቸውና እንደ ሀገር የተሰጣቸው ክብር ትልቅ ኩራት እንደሆናቸው ነው በአነጋገርኳቸው ወቅት የገለጹት ጠቅላይ ሚኒስትሩ ታዲያ በተለይ በቀጣይ ተቋላዊነታችንን ለመጎናጸፍ የምንሰራው ስራ ግብር ከፋዩ ማህበረሰብ አሁንም እንደጀመረው አጠናክሮ መቀጠል አለበት ሲሉ ነው መልእክታቸውን ያስተላለፉት ሶዶና መታገስ የጠቅላይ ሚኒስትሩን መልእክት ለተመልካቾቻችን እንድትጋብዙ ወደ እናንተ የመራሁኝ እኔ በኩል ያለው መረጃ ይህንን ይመስላል ጥሩ ባልረባችን አላዛር ታደለ በቀጥታ መስመር ተገኝተል አደረስከን መረጃ እኛም ከልብና እናመሰግናለን መልካም ምሽት አዎ ያሰጋጀልንን ሀሳብ እንግዲህ እንሰማለ በጋራ እንደ መንግስት ስናቅድ ከግብር ከውስጥ ገቢ ይሄን ያክል እናገኛለን የተቀረውን እንበደራለን የተቀረውን እንለምናለን ብለን ነው በጀት የምናጸድቀው የበጀት ነጻነትን ማረጋገጥ የፖለቲካና የፖሊሲ ሉዋላዊነት የተሟላ እንዲሆን ስለሚያደርግ ይህንን የበጀት ሉዋላዊነት ለማረጋገጥ ደግሞ ዛሬ የሸለምናችሁ አርበኞች ሚናችሁ እጅግ ከፍተኛ ስለሆነ አንደኛ እስካሁን ባደረጋችሁት ኩራት ክብር ሊሰማችሁ ይገባል ብዙ ሰዎች መሸለም ሲገባን ጥቂት ታማኞች ብቻ ስለሸለም እናንተ እንደ ወታደር ሁሉ ለኢትዮጵያ ላንዱ ዘውቅ ሏላዊነት አርበኛ ሆናችሁ ያገለገላችሁ ናችሁና ኢትዮጵያ ታመሰግናለች ልጆቻችሁም ያመሰግናችኋል እንኳን ደስ ያላችሁ